ሀገራቸው ለልና ለማስጠበቅ ተነስተው ለታላቅ ተጋድሎ ተጋጅተው ክልሎች ጋር አሸናፊነቷን ለማብሰር ተሰባስበው እንደ ቀድሞ ሁሉ ለሀገራቸው ክብር ብለው አስቸጋሪው መንገድ ሊጓዙ አድካሚውን ስፍራ ሊያልፉ የድሉን ብስራት ሊያበስሩ ድምጻቸውን አሰምተዋል። አገር በማዳን ዘመቻ ረጅሙ መንገድ አቋርጠው የህዝባቸውን ድጋፍ ጥሪ ሰምቶ ከደረሱት ያሸባሩን የተነግዱ ለመመከት ከተሰባሰቡት መካከል የፌዴራል ፖሊስ አባላትም ባውዶ ግንባሩ ነበሩ። ውሃ በሌለበት ቦታ ላይ ሰራዊቱ ውሃ ጥማኝ ፀሐይ አቃጠለኝ በራው ከበደኝ ሳይል 24 ሰዓት ሲሰራ ነው የምናየው። አሁን ደሞ ያለንበት አካባቢ የመጨረሻ ቀዝቃዛ የሆነበት ቦታ ነው። በዚህ ቀዝቃዛ ቦታ ላይ በካምፕ የሚቀመጥ ሳይሆን ያንዳንዱ ምሽግ ቆፍሮ በየምሽጉ ነው ያለው። ለሊት ብርዱ ውርጩ ያድበታል፣ ቀን ፀሐይ ይውልበታል። ግን ደሞ የሀገር ሉዓላዊነት ለማስከበር ያለው ቆራጥነት ውድ ህይወቱን ለመክፈል ለሀገሩ ለእናት ሀገሩ ለኢትዮጵያ ያለው ቆራጥነት በጣም ልዩ ስለሆነ ሰራዊቱ ላይ የምታነበው ደስታ ነው። ሰራዊቱ ቁርጠኛ ነው። ይሄ ሰራዊት አገሬን ጥዬ የትም አልሄድም ምን መግቢያ ያለኝ ብሎ ነው በቁርጠኝነት እዚህ ጁንታው ጥጉን እስኪይዝ ድረስ ቤታችን ሀገራችንም እዚሁ ነው። ጁንታው አላማ ማቸም ቢሆን አይሳካም። ማቸም ቢሆን ያሁን እነሱ አላማቸው ሀገሩን ለማፍረስ ኢትዮጵያን ለማፍረስ። እኛ የማን ወታደር አይደለም፣ የሀገር ወታደር ነው። ከፍለፍታቸው የሚጠብቃቸው ላውቃሉ። ለሀገራቸው የሚሰስሱት ጉልበት የሚሰናክሉበት ድርጊት የለም። የሰነቁትን የድልውን ይዘው ተጉዘዋል። ጉዟቸው ምንም ያህል ብረዝም አሸባሩ ለማደን የሚኖረው ፍለጋ በሰዓት ባይወሰንም ሀገራቸውን ሊጠብቁ ህዝቦቿን እንዲታደጉ ተመዋል። አሸባሪው ቡድን ግባተ መሬት እስከሚገባ ድረስ ከሁሉም የጸጥታ ኃይል ጋር በጥምረት ነው አንድ ተናበን እንዳንድ ሆነን ነው የምንሰራው። ሁለት መሽገሮች አሉ። እነሱ እስከሚነቀሉ ድረስ ደከመኝ ሰለቸኝ ሳይል እንደሚሰራ ቁርጠኝነቱንም እንደሚገልጽ ነው ይገልጽልን ፈልጉ። አባሎቻችን በሚገባ የሚደነቅ ስራ ነው እየሰሩ ያሉት። አመራሮችን ልክ በዛ ልክ የሚያስፈልገው ነገር እያቀረቡ ማንኛውም ሰዓት ኢንፎርሜሽን ከመከላከያ ሰራዊት ጋር ተቀናጅተን ጥምር ኦፕሬሽን ነው እየሰራን ያለ ነው። ይህንን ጥምር ኦፕሬሽን ወደፊት ጁንታ እስከሚጠፋ ድረስ የሚቀጥል ነው የሚሆነው። የሽብር ቡድኑን ከአካባቢው ለማስወጣት የተደረገውን ፊልሚያ ተቀላቅለው ይሸሽጉባቸዋል ያሏቸውን አካባቢዎች አስሰው ተደብቀው ለማምለጥ ይሞክራሉ ብለው ካሰቡበት ስፍራ ደርሰው ሀገርን ከጥቃት ሊያድኑ ተማምኖ ሊያፈርሷት የዘመቱትን ሊከላከሉ ወኔ ሰንቀው ታይተዋል። ሰራዊቱ እጅግ በጣም ቁርጠኛ ነው። ህብረተሰባችንም ቁርጠኛ ነው። ድጋፉ አይለየንም። እኛም ትግላችን እንቀጥላለን። ባለው በጉልበቱ በገንዘቡ በሁሉ ነገር ከጎናችን በመሆኑ ትልቅ ክብር አለ ለህዝባችን። የኦፕሬሽን ችግር የለብንም። በጋምቤላ ዙሪያ ላይ አብረን ነበረን። በዳምቢዶሎ፣ በፊንጫ፣ በነቃምቴም፣ በጅንባ፣ በሱርማ፣ በጂንካ አካባቢ ላይ ያውቁናል በሚገባ ምን አይነት ብቃት አለን፣ ምን አይነት የአመራር ክህሎት አለን። ይሄ ሁሉ ያውቁታል። አብዛኛው እዚህ ዙሪያ የነበሩት እኛ ጋር የነበሩ ሰዎች ናቸው። እኛ ያውቁናል፣ እነሱ እናውቃቸዋለን። የጉዟቸው መስመር የዓለማቸው ዳር ሀገርን የመታደግ ግብ አለውና የአሸባሪዎቹን ከንቱ ህልም እንዳይሰምር ጸረ ህዝብ ድርጊታቸው ተስፋፍቶ ያለሙት እንዳይደርስ ርቀው ሄደዋል። ለሀገራቸው ብለው ከተፋለሙት በአሸናፊነቷ ሳይጠራጠሩ ከዘመቱት ጎን ተገኝተው ድልን ተጎናጽፈዋል። አሁን በተገኘው ድል ላይ ለተሻለ ድል ራሱን እያዘጋጀ ያለ ወታደር ነው ብሎ መውሰድ ይቻላል። እንግዲህ በተጨማሪ ሰራዊታችን
በሚሰማራባቸው ቦታዎች ሁሉ የተሻለ ውጤት ማምጣት እንድችል ተገቢውን የሎጂስቲክ ማሟላት ስራ እየተሰራን ያለ። አንዴ መሞት አይደለም ሁለት ጊዜ ብትሞትለትም የሚያቆጭ ህዝብ አይደለም። ተዋክተናል ጁንታን በንብረትም ይሁን በሰው ኃይል ኪሳራ ውስጥ እንዲገባ አድርገናል። በጣም በርካታ ቀን ቢያንስ 5 ቀን ያላነሰ ከኮማንዶ ጋር ተቀላቅለን በጣም በርካታ ውጊያዎችን አድርገናል። ሁሉም ሰራዊታችን ሁሉም በተሰጠው ቀጠና ላይ በተሰጠው ምሽግ ላይ ወጣ ሳይባል ጠላቱን በሚገባ እየደመሰሰ ጠላቱን አካሄድም አይነቱን ብቃቱን እያየ እየደመሰሰ ነው የመጣነው። አሁን ትግሉን ጀመር እንጂ አልጨረስንም። ብዙ ስራ ይጠብቀናል። በአንድ በኩል የህግ በላይነትን ማረጋገጥ ነው። ለዚህ ህዝብ የህግ በላይነትን ማረጋገጥ፣ የተፈናቀለው ወደ ቦታው እንዲመለስ ማድረግ፣ ተንጠባጥቦ በየቦታ ያለውን ደግሞ ከህዝቡ ጋር በመሆን መፈተሽ፣ መያዝ፣ ለህግ ማቅረብ ብዙ ስራዎች ነው የሚጠብቁን። ብዙ መሳሪያም ይዘነዋል፣ ብዙ ጠላትም ይዘነዋል። ብዙ ሰላትም የደመሰሰንበት ሁኔታዎች አሉ። በጀግነት የተፋለሙባቸው ስፍራዎች፣ አሸባሪዎችን ለመመከት በሆነ የተገኙባቸው አካባቢዎች፣ የዘለቁባቸው ወንበዶቹ ለማደን የተሰማሩባቸው፣ የተጓዙባቸው፣ ድልን እየተጎናጸፉ ያለፉባቸው መንገዶች፣ ተጋድሏቸው፣ ጠላትን ያንበረከኩባቸው ቦታዎች የታሪክ ምስክር ሆነው ይቆያሉ። ኢትዮጵያዊነትን ትልቅ ነው። በገንዘብ የሚቀየር ነገር አይደለም። በሀብት የሚቀየር ነገር አይደለም። በፖለቲካ የሚቀየር ነገር አይደለም። ስለዚህ እኛ እስከ ህይወት እያለን ድረስ ጁንታ ኢትዮጵያን አታፋርሳትም፣ ለማፍረስም ሙከራ ብታደርግም አይሳካላትም። አጥንታችን ከስክሰን ደማችን አፍሰን ለእናት ሀገራችን ለህዝባችን ለወገናችን አለኝታ እንሆናለን። የሰው ሀገር ሄደን አንከበርም። ስለዚህ ክብር የምናገኝበት ኢትዮጵያ ላይ ነው። ኢትዮጵያ ሳይኖር ምን ክብር አለን? ምንም አይነት ክብር የለንም። ስለዚህ ሁሉም ሰው ኢትዮጵያዊነት ከራሱ ከልቡ እኔ ኢትዮጵያዊ ነኝ ማለት መቻል አለበት። ኢትዮጵያ ኢትዮጵያ መመካከብ